ኢትዮጵያውያን ዝቅተኛ የማስታወስ ችሎታ ያለን ፍጥሮች ሳንሆን አንቀርም። ሳይኮሎጂስቶቹ ሾርት ሚሞሪ የሚሉት ነገር እኛ ላይ ይበረታ ይመስለኛል። ብዙ ነገሮች እንደ ቀልድና እንደ ዋዛ እየረሳናቸው ነው። የዳጎንቴ ሲሚንቶ ዋና ስራ አስኪያጅ ለስራ በወጣበት ተገደለ። ሰኔ 16 በጠቅላይ ሚኒስትራችን ላይ ግድያ ተሞከረ። ሐዋሳ፣ ሻሸመኔና ጣና በለስ ላይ ሰዎች ከሰው በማይጠበቅ ድርጊት ተቀጥቅጠው ተቃጥለውና ተሰቅለው ተገደሉ። ሐምሌ 19 ኢንጂነር ስመኘው በቀለ ተገደለ። እኛ ግን ይህን ሁሉ ረስተናል። ይህንን ሁሉ ብሔራዊና ዓለም አቀፋዊ ውርደታችንን በሚገባው ልክ ተከታትለንም አናውቅም። አንድ ሰሞን በፌስቡክ ላይም በቡና ላይም እቱቱቱቱቱቱ ብለን እንተወዋለን። በተለይ የስመኘው በቀለ ነገር ዛሬም ያልተቋጨ መሆኑ ጉዳዩን ግራ አጋቢ ያደርገዋል። ይህችን ጉዳይ በተን ፈታ አድርገን እንያት። ሐምሌ 19 ኢንጂነር ስመኘው መሞቱ የታወቀበት ዕለት ነበር። የግብፁ አልሐራም ጋዜጣ ይህን ዜና የሠራው ሕዳሴ ግድብ ሞቶ ተገኘ ብሎ ነበር። ይህ ጋዜጣ በቀጥታ የሚደጎመው በግብፅ የደህንነት መሥሪያ ቤት መሆኑ ይታወቃል። ሕዳሴ ግድብ ሞቶ ተገኘ የምትለዋን ጮኸ ርዕስ ለዜናቸው የመረጡትም በኩራትና በደስታ ነው። ከዚህ አገላለጽ ላይ ሦስት ይሆናሉዎችን መገንዘብ ይቻላል። አንደኛው ይህ ሁሉ የሆነው በእኛ ነው የሚል አሊያም የምንመኘውና የምንጠብቀው ሆነ ወይም ሕዳሴ ግድብ አበቃለት ከስመኛው ጋር ሞተ የሚል ነው። ይህንም ያህል ዜናና አጋጣሚ ያለ ሀገሪቱ ደህንነት መሥሪያ ቤት ዕውቅናና ፈቃድ እንደማይዘግቡት ይታወቃል። የዘገቡበት ሰዓት ደግሞ ጉዳዩን ኢትዮጵያውያን መገናኛ ብዙሃን በሚገባ ከሸፈኑትና ከተቀባበሉት በኋላ ከሰዓት ነው። ይህ ለምን ሆነ? ትልቅ ጥያቄ ነው። ይህ ሁሉ ሲሆን የኢትዮጵያ መንግሥት የጸጥታ ኃይሎች ስለ ምርመራቸው ውጤት ያሉት ነገር የለም። ባሳለፍነው ሳምንት ጠቅላይ አቃቤ ሕግ በጉዳዩ ላይ መግለጫ ሰጣለሁ አለ። ወዲያው የግብፅ የደህንነት መሥሪያ ቤት ኃላፊ አዲስ አበባ መምጣታቸው ውስጥ ውስጡን ተወራ። ቀጥሎ የሕዳሴ ግድብ ሠራተኞች አድማ መምታታቸው ይፋ ሆነ። 24 ሰዓት ሲሠራ የነበረ ፕሮጀክት በሠራተኞች አድማ ቆመ። የጠቅላይ አቃቤ ሕግ መግለጫም የውሃ ሽታ ሆነ። በግልጽ ባልተብራራ ምክንያት መግለጫው ሳይሰጥ ቀረ። የመንግሥት መገናኛ ብዙሃንም የግብፁ የውጭ ጉዳይ ሚኒስቴር አዲስ አበባ እንደመጡ እንጂ የደህንነት ሚኒስትሩ አብረው እንደመጡ አልነገሩንም። ጉዳዩ ግን የአደባባይ ምስጢር ነበር። እንዲህ ያሉ ዝብርቅርቅ ነገሮችን ፈራስ ይዞ የሚተነትን ሰው እስኪመጣ ድረስም ጉዳዩ በሴራ ቋንቋ እየተወራ ይቀጥላል። በበኩሌ ጨርሻለሁ። ሰናይ ቀን።